ማይክሮሶፍት ያለ ፍቃዴ ኮምፒውተሬን በዊንዶው 10 አሻሽሏል ላለችው ግለሰብ 10,000 ዶላር ሊከፍል ነው። ማይክሮሶፍት ኮምፒውተሬን በአዲሱ ዊንዶው 10 አሻሽሎ ከጥቅም ውጪ አድርጎብኛል ላለችው ሴት 10,000 የአሜሪካ ዶላር ለመክፈል ተስማምቷል። በአሜሪካ ካሊፎርኒያ ነዋሪ የሆነችው ቴሪ ጎልድስቴን ኩባንያው ፍቃደኝነቴን ሳይጠይቅ ዊንዶው 7 ኦፕሬቲንግ ሲስተም የነበረውን ኮምፒውተሬን በዊንዶው 10 አሻሽሎታል ወይም አፕዴት አድርጎታል ብላለች። የተደረገው አዲስ ማሻሻያም ኮምፒውተሯን አገልግሎት መስጠት እንዳይችል ማድረጉን የተናገረችው ከጥቅም ውጪ አድርጎታል ስትል ነበር ክስ ያቀረበችው። ይህም የዕለት ተዕለት ስራዋን እንዳታከናውን እንቅፋት እንደሆነባት አስረድታለች። ማይክሮሶፍት ዊንዶው 7 እና 8 ኦፕሬቲንግ ሲስተም ያላቸው ኮምፒውተሮችን በነጻ አዲሱን ዊንዶው 10 በመጫን ማሻሻል እንደሚቻል በተደጋጋሚ አስታውቋል። ይሁን እንጂ በርካቶች ማሻሻያውን የወደዱት አይመስልም። በዊንዶው 7 እና 8 ኦፕሬቲንግ ሲስተም የሚሰሩ የቆዩ ኮምፒውተሮች በዊንዶው 10 የማይገኙ ሶፍትዌር አሏቸው በሚል ኩባንያው ካለፈው የካቲት ወር ጀምሮ ተጠቃሚዎች አልፈልግም ካላሉ በስተቀር በቀጥታ ዊንዶው 10 ኦፕሬቲንግ ሲስተምን በየኮምፒውተሩ በመጫን ማሻሻል ወይም አፕዴት ማድረግ መጀመሩን ሲያስታውቅ ቆይቷል። የሲያትል ታይምስ ዘገባ እንደሚያመለክተው የወይዘሮ ጎልድስቴን ኮምፒውተር ከማሻሻያው በኋላ መንቀራፈፍ መጀመሩንና የማይክሮሶፍት የደንበኛ አገልግሎት ሰራተኞችም ችግሩ መቅረፍ አልቻሉም ተብሏል። በዚህ የተነሳም ኩባንያው ለጎልድስቴን 10,000 የአሜሪካ ዶላር ለመክፈል ተስማምቷል። የዘገባው ምንጭ ቢቢሲ ነው።